አሽሩካቻና የመምህር ደረጀና የመቅደስ ጸጋይ ሰላማዊ ጦርነት እንበለው ምንም በለው እኔ መቅደስ ምወዳት ማከብራት እህቴ ናት በግብረ ሰዶም ዙሪያ መስራት አትፈልግም አራት ነጥብ መምህር ደረጀ ትክክል አይደለህም እንደዚህ ብለህ ስሜን ማንሳት አልነበረብህም አራስ ታራቂ የለም ወይ እንስፈን ወይስ እንዴት ነው ነገሩ በዚህ ጋር ዝም አለልም እንዴት ነው ምንድን ነው እየተፈጠረ ያለው እስቲ ዩቲዩብ ላይ ሁሌ ጻብ ነው ምናጋገለው ዛሬ እስቲ እናስታርቅ እናስማማ ማቀጣጥ መፍቴ ማብጠስ ነው እንጂ ፍትፈታ አሽሩካ ይቀጥላል ለሳክላጫው ተለማማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡኝ ብላችሁ እናንተው አሽሩካ ነኝ እንዴት ናችሁልኝ ባላችሁ በሰላምና ፍቅር ይሁንላችሁ ለዛሬ ጀላችሁ የመጣው የሳምንቱ ያመቱ ወይ የወሩ እንበለው ከባድ ቡጡቡጥ ተፈጥሯል ሽምግልና ነው የመጣ ነው ወገን እንዳትሳሳቺ በደንብ ሰምታችሁ ማሸማገል ነው ሀ ከፈትፈታው ጋር አሽሩካ ነኝ ይመቻችሁ ሁ በነገራችን ላይ ግብረ ሰዶማዊነት የሚባለው ነገርም በጣም የተስፋፋ ነው አሁን ለምሳሌ ኢንስታግራም ላይ በተለይ በቃ በጣም አንዳንድ ፔጆች አሉ ይሄን እንደውም እንትን የሚሉ ኢትዮጵያን ፔጆች ራሳቸው ይሄን የሚያስተዋውቁ ነገሮች አሉ ለምሳሌ አንዲት ቤቴሌም ትላለች አርቲስት ብላለች ከዛ የኢትዮጵያን እንትን ከዛ ኒውዮርክ ብላ የዛን የግብረ ሰዶማዊን ባንዲራ ደግሞ አስቀምጣለች የኢትዮጵያንና የግብረ ሰዶማዊን ባንዲራ እንደዚህ አድርጋ ኢንስታግራም ላይ የምትጠቀም አለች ወገነ ማለት ነች እንግዲህ እንደዚህ አይነት ሰዎች አሉ በጣም ለማስፋፋትም እንትን ለማለትም እየሰሩ ያሉ ሰዎች አሉ ስንመለከት አሁን ፊልሞች ላይ አይታችኋል አሁን የሚመጡ እንግሊዘኛ ፊልሞች ላይ ይሄ ነገር ማታውበት የለም መኒ ሃይስት በሉ አሁን እየወጡ ያሉ ናርኮስ ምናምን ትላልቅ አሁን በአሁን ላይ በደንብ የታዩ የሚባሉ ፊልሞች ውስጥ ገብታችሁ ብታዩቸው በቃ በየቦታው ላይ ታያላችሁ ሙዚቃ አዳዲስ የሚወጡ ሙዚቃዎች ላይ የሆነ ቦታ ላይ ወንድ ለወንድ ሴት ከሴት ሲሳሳም ምናምን ያስገቡበታል የሆነ ወይ ደግሞ ሮማንቲክ ነገር ዚን ያስገቡበታል ስንመለከት ይሄ ነገር በጣም አሳሳቢ ነው አሁኑ ትውልድ ስልኩ ላይ ነው ይሄ ነገር እየተሰበከው ያለው ማለት ነው ልጅን ተመልከት አባዬ አስተምር ጥንቃቄ አድርግ ይሄ ነገር እየተስፋፋ የሄደ መሆኑ ምንም ጥርጣሬ የለውም እና በደም እዚህ ላይ ትኩረት ሰጥቶ መስራት አስፈላጊ ነው እኔ እዛ ላይ ተቃውሞ የለኝም በቅድሚያ እነዚህ ሁለቱ ግሩፖች ምንድን ነው የሚያመሳስላቸው የሚለው ነገር እናንሳ ስለ ኢትዮጵያ ዝም አንልም የሚለው ግሩፕ በ2005 ዓመተ ምህረት ሰኔ ወር ላይ እንደተመሰረተ ነው እንግዲህ መምህር ዘወይን የሚናገሩት ሃሽታግ ዝም አንልም የሚባለው ደግሞ በመቅደስ ጸጋይ አስተባባሪነት የተከፈተ የሶሻል ሚዲያ ሙቭመንት ወይ እንቅስቃሴ ነው ይህም ደግሞ በኮሮና ምክንያት ተከስቶ የነበረውን የአስገድዶ መደፈር አዌርነስ ክሬት ለማድረግ ለመከላከል እንዲጠቅም የተከፈተ የሶሻል ሚዲያ እንቅስቃሴ ነው ሁለቱም የለቀቋቸውን ቪዲዮዎች በደንብ ለመመልከት ሞክር ያለው እኔ እስከተገነዘብኩ ድረስ ሁለቱም ቡድኖች የሚስማሙበት አንድ የሚያደርጋቸው ነገር በአስገድዶ መድፈር ላይ መስራታቸው ነው ይህም አስገድዶ መድፈር የምንለው የህፃናት ወንዶችም ሴቶችም ትላልቅም ትናንሽም ይሄ ኦልሞስት ተመሳሳይ የሆነ ነገር ነው ሁለቱ ቡድኖች የሚያላያቸው ነገር ምንድነው ብለን سنመለከት ወደ ግብረ ሰዶማዊነት ጉዳይ እናልፋለን ማለት ነው ስለ ኢትዮጵያ ዝም አንልም የሚለው ቡድን ይሄ ግብረ ሰዶማዊነትንም አንድ ላይ አጠቃለን ይሄንንም ጉዳይ ይዘን እንሰራለን የሚል ነገር ነው የሚናገሩት ይሄ ደግሞ ያው ምናቀው ነው ይሄ መምህር ደረጀ እስካሁን ድረስ ለብቻው ማለት በሚቻል ደረጃ በጣም ሲታገል ሲለፋ የቆየበት ነገር ነው በተለይ ባለፉት ጥቂት አመታት ውስጥ ያው ደግሞ አርቲስቶች እኛም አለንል ብለው ገብተዋል አሁን ያለውበት የቆምኩበት አላማ ነው ዛም ያደርሰን የነሱ ድምጽ መሆን ያለብንኛ ይሄ ነው እንግዲህ ለመስራት አንድ ቡድን የተባለው ሁለተኛው በነመቅዲ ደግሞ በኩል ያለው የግብረ ሰዶማዊነት ጉዳይና የአስገድዶ መድፈር ጉዳይ የተለያዩ ስለሆኑ አንደኛው ላይ ይሄ አስገድዶ መድፈር ላይ ብቻ መስራት ነው የምንችለው የሚል ነገር ነው ያለው ያው አሸማጋይ እንደመሆናችን መርሳት የሌለብን ነገር እዚህ ጋር ግብረ ሰዶማዊነት ማለት የተለየ ሌላ ጉዳይ ነው ይሄ አስገድዶ መድፈር የምንለው ነገር ደግሞ የተለየ ነገር ነው ሁለቱም ግን የሚገናኙበት አንድ ነጥብ አለ አሁን ላይ በተለይ በሀገራችንም እየሰማን ያለነው ነገር የወንዶች ህፃናት መደፈር የሚባለው ነገር ነው ወንዶች ህፃናት ደግሞ የሚደፈሩት ትልቁ በወንዶች ነው ይህም የግብረ
ሰዶማዊነትን ማስፋፋት በሚፈልጉ ወይም ደግሞ ግብረ ሰዶማዊነት ጸባይ ባለባቸው አይነት ሰዎች እንደሆነ ነው ምንረዳው። በእርግጥ ያው ወንዶች ብዙም ባይሆንም በሴቶች የመደፈርም ነገር አለ። ይሄ እንግዲህ አንድ ላይ የሚያገናኛቸው ነው። ቀጥታም ነመቅዲ ግብረ ሰዶማዊነት ላይ መስራት እንፈልጋለን ባይሉም ዞሮ ዞሮ ደግሞ ይሄ በግብረ ሰዶማዊነት የሚደፈሩ ሰዎችን ወደ ህግ እናቀርባለን፣ እንደዚህ የመሳሰለውን ነገር እንሰራለን የሚል ነገር ስላለ ያገናኛቸዋል። ዞሮ ዞሮ ስንመለከት አብዛኛው ነገር ተመሳሳይነት ያለው ነገር ነው የሚሰሩት ማለት ነው። ቀጥሎ ደግሞ ቡጡን እንመልከት። ሁሉም ያየው ሰው እናንተ ያማችኋል እንዴ? በግል ስልኮቻችሁ የተደወለ አባትና ልጅ የማራራቅ ሀሳብ ነው ያላችሁ? ያልተጠና ነገር ምንም እርግጠኛ ያልሆነው ነገር ላይ ሰውን ሁሉ አነሳስተን ሰው የለያየን ምናምን እንደሆነ ገባኝና ሊንኩ። አሁን ይሄ ቤተሰብ ጋር የማከፋፈልና የማስጨነቅ ጉዳይ አይደለም፣ መረጃውን የመስጠት ነው። ይሄ ነገር ሀፕን እያደረገ ነው፣ ይሄ ነገር እየተከሰተ ነው። እንደውም አባቶች መናደድ ነው ያለባቸው፣ መደንገጥ ነው ያለባቸው። ቡጡ እንግዲህ የተነሳው አርቲስቶች የሚለቀቋቸው ነገሮች መጀመሪያ ላይ ተጸጽተናል፣ ያንን ነገር መልቀቅ የለብንም የሚል አይነት ነው እና አቅጣጫ የሌለው ወደፊት ማየት ብዙም ያልተተነተነ ነገር ውስጥ ገብተን ህብረተሰቡን አስደነበር ነው እና ያ ነገር ልክ አይደለም የሚል ነገር ነው የሚያነሱት ብዙዎቹ አርቲስቶች። እና ሁለተኛው ደግሞ ነመቅዲ የተጠቀሙት ኦልሞስት የመመሳሰል ነገር ስላለው ሰውን ያደናብራል። በአንድ ወቅት ኩርቱና ኩራት የሚል ፌስታል ለማመሳሰል የሚደረጉ አካሄዶች ናቸው እና ይሄን አላማ ለማስጠለፍ የሚደረጉ በርካታ ሴራዎች አሉ የሚል ነገር ነው። እና ትልቁ የጸቡ መነሻ የሆነው ደግሞ እኔ መቅዲን የምወዳት የማከብራት እህቴ ናት፣ ግን አናግሪያታለሁ፣ ተደዋውለናል፣ በጋራ እንስራ ብለናል። በግብረ ሰዶም ዙሪያ መስራት አትፈልግም። አራት ነጥብ። መምህር ደረጀ ትክክል አይደለህም፣ እንደዚህ ብለህ ስሜን ማንሳት አልነበረብህም። አርቲስት መቅደስ ጸጋዬ ግብረሰዶማውያን ጉዳይ ላይ መስራት መሳተፍ አትፈልግም የሚል አይነት ነገር ስለተነሳ፣ ስለዚህ ይሄ ደግሞ በመቅደስ ዘንድ በጣም ቀጥታ የሆነ ጦርነት ታውጆብኛል። ስሜን ለማጥፋት ነው የተነሳችሁት። እነቴን ስም ለማጥፋት የተደረገ ቪዲዮ ነበር። አንቺ አላልሽም እንግዲህ ቃል በቃል ብላኛለች ና በቃ የሚል ነገር ነው እንግዲህ የምንመለከተው ማለት ነው። እዚህ ጋ ትንሽ ትንሽ ሙቀት ይጨምራል። እና መምህር ያልተባለውን በማለቶ ልክ አይደሉም የሚል ነገርም ክርስቲያን ነኝ እዚህ ጋ ያሰርኩት ማህተሜ ጌጤ አይደለም፣ ማንነቴ ነው፣ መለያዬ ነው። እንደ ክርስቲያን እግዚአብሔር አምላክ የሚያወግዘው ነው። እንዲህ አይነቱን ኃጢአት፣ እንዲህ አይነቱን አጸያፊ ተግባር ላላወግዝ አልችልም። ግብረ ሰዶም ላይ ስሩ ጠንክራችሁ፣ እናንተ ከጎናችሁ ነው ያለሁት ብያለሁ፣ እሳተፋለሁ የሚል አይነት ነገር ነው ያነሳችሁ። ምክንያቱም ደግሞ የአዳም ገመና የሚባለውን ፊልሟን ይህንን የግብረ ሰዶማዊነቱን ጉዳይ ለመቃወም ስትሰራ በነበረበት ጊዜ መምህር ደረጀም ስለሚያውቁ አብረው እንደደገፉ ይህንን ነገር ደግሞ እሳቸውን በሚዲያ እንደተናገሩ የምናውቀው ነው። እና ይሄ ይመስላል እንግዲህ ቡጡ። እሺ ጃል፣ ወደ ተነሳንበት የማሸማገል ሀሳብ ስንመለስ እንግዲህ የምንመለከተው ይሄ የፓርቲዎች ምንድን ነው፣ ፓርቲ ናችሁ? እኔ እኮ የሰለቸኝ እዚህ ጋር ብልጽግና የሚያወጣውና ህወሓት የሚያወጣው መግለጫ ራሱ ስልችት እንዴት እንዳለኝ። አንዱ ይሳደባል፣ አንዱ ይመልሳል፣ አንዱ አሽሙር ነው ምናምን። ኧረ በስመ አብ ምንድን ነው? እናንተስ ስለ ኢትዮጵያ ዝም አንልምና ስለ ሃሽታግ ዝም አልልም። ምንድን ነው ፓርቲ ናችሁ ወይ ቡጡ ምንድን ነው? እኔ እኮ ያልገባኝ ነገር የኢትዮጵያ ህብረተሰብ ይሄ ክልላዊና ፌዴራላዊ አስተዳደር ነው የምታዋቀሩት? እንዴት ነው ነገሩ? ትንሽ ግራ ግብት ያለኝ ነገር እሱ ነው በእውነቱ። የሆነ ሆነና እነዚህ በጣም ሰፋ ያሉ ጉዳዮች ናቸው። ይሄ ማህበራዊ ቀውስ እየተካሄደ ያለው ነገር በጣም አስቸጋሪ የሆነ ሁኔታ ውስጥ ነው እየገባን ያለ ነው እና ስለ ኢትዮጵያ ዝም አንልም ማህበር ነው፣ ሃሽታግ ዝም አንልም ደግሞ እንቅስቃሴ ወይም ደግሞ ሙቭመንት ነው። ስንመለከት ሁለቱም የራሳቸው መልካም ጎንና መጥፎ ጎን አላቸው ብዬ ነው ማስበው። ለምሳሌ ስለ ኢትዮጵያ ዝም አንልም የሚለው እንቅስቃሴ እስካሁን ድረስ በጣም ሰፋ ብሎ ወደ ህብረተሰቡ ያልገባበት ምክንያት ምንድን ነው?
ምናልባት ከዛም ያሰራር ችግር ስላለ ይሆናል። ነገር ግን ማህበር መሆኑ ትንሽ ወደ ሶሻል ሚዲያው ፔኔትሬት አድርጎ በስፋት ለመንቀሳቀስ ብዙ ስትራቴጂክ አይደለም ማለት ነው። እና በዚህም ሃሽታግ ዝማነለም የሚለው ደግሞ ይሄ ሶሻል ሚዲያ እንቅስቃሴ ስለሆነ ነገሮች እየተቀየሩ ነው። አሁን ላይ ሙቭመንት ነው ይሄ ብላክ ላይፍስ ማተር ምናምን የሚለውን ስንመለከት ድርጅቶች እኮ አይደሉም አይደል እንዴ? እነዚህ እንቅስቃሴዎች ናቸው። በጣም ሶሻል ሚዲያ እንቅስቃሴ ይካሄዳል። እና ሃሽታግ ዝማነለም የራሱን ተጽዕኖ መፍጠር ይችላል ማለት ነው። በቀላሉ ምንመለከተው በአጭር ጊዜ ውስጥ በጣም በርካታ ሰዎች እኔም በፈረንሳይ ከሚገኙ ሰዎች ጋር የሆነ ቪዲዮ ሰርተን ለቀናል እና በጣም በርካታ ሰዎች በቀጥታ ነው የተሳተፉበት። ይሄ ምንድን ነው? ሶሻል ሙቭመንቱ ያስፈልጋል በአንድ በኩል ማለት ነው። ነገር ግን ይሄ ሶሻል ሚዲያ እንቅስቃሴው ብዙም እንትን አይደለም። ለምሳሌ እንደምናውቀው ሶሻል ሚዲያ ላይ የሆነ ነገር ይራገብና በሳምንቱ ይከስማል ወይ የሆነ ነገር። ግን አሁን ይሄ ትንሽ ሊሄድ የሚችል ቢሆንም እስከ ዘላለም የሚቆይ ነገር አይደለም። ስለዚህ በድርጅት ውስጥ መሆኑ ደግሞ በሌላ አቅጣጫ ስንመለከት መልካም ነው ማለት ነው። እና በአጠቃላይ ፌር ሆነን ቆም ብለን ከተመለከትነው ሁለቱም የራሳቸው ጥቅምም ጉዳትም አላቸው። እና ለዛ ነው አርቲስቶችም ሃሽታግ ዝም አንልም የአጭር ጊዜ እንቅስቃሴ ስለሆነ ተገልብጠን ስለ ኢትዮጵያ ዝም አንልም የሚለው ድርጅት ውስጥ ገባን ያሉት ማለት ነው። እና የረጅም ጊዜ እንትኑን ለመስራት የሚፈልግ ሰው እዛ ውስጥ መሆኑ ምንም ጥፋት የለውም ብዬ ነው ማስበው። እና ሁለቱም ያስፈልጉናል። ሌላ ድርጅት እንዲያውም አንድ የሚያስፈልገን ድርጅት አለ ብዬ ነው ማስበው። ስለ ግብረ ሰዶም ነገር ብቻ የሚሰራ ሌላ እንዲያውም እንትን ያስፈልገናል። ምክንያቱም ከስር መሰረቱ ጀምሮ የሚሰራ የሆነ ስራ ያስፈልጋል። ጭንቅላት ላይ፣ አስተሳሰብ ላይ፣ ቤተሰብ ላይ የሚሰሩ በጣም ብዙ ስራዎች ያስፈልጋሉ። እና እንዲያውም አንድ በአንድም መቀጥቀጥም ይህንን ነገር በጣም ውጤታማ እንዲሆንም ያደርገዋል ብዬ አስባለሁ፣ በአንድ በኩል ማለት ነው። ግን በሌላ በኩልም ደግሞ ስንመለከት አንድነት ኃይል ነው ምንጊዜም ቢሆን የሚለውንም ከተመለከትን የራሱ ደግሞ በዛ ሳይድ ደግሞ የራሱ ጥቅም አለው። እና በአጠቃላይ እኔ ሁለቱም እንደዚህ የሆነ እየተጋገዙ ቢጓዙ ጉዳት አለው ብዬ አላስብም። ሁለቱንም እወዳቸዋለሁ፣ አከብራቸዋለሁ። መቅደስ ጸጋዬም በሀገራዊ ጉዳይ ላይ ፊልሙን በመስራት በተቻለት መንገድ የራሷን ነገር አሻራ አሳርፋለች። እንዴ ቡጡቡጡ የመጣው እኮ እሷ ስላወራች ነው። ስለ ኢትዮጵያ ዝም አንልም ደግሞ ምንም ጥያቄ የለውም። ከቀድሞ ጀምሮም ሚዲያዎችንም በማንቃት ጥሩ ስራ ሲሰሩ የነበሩ ናቸው። መምህር ደረጀ ትጋታቸውንም አደንቃለሁ። ማንም በዙሪያቸው ሄዶ እንትን ባላላቸው ሰዓትም እየተጋፈጡ ብዙ ነገር እንትን ያሉ ናቸው። ስለዚህ እባካችሁ ታርቃችሁ፣ እንዲያውም አንድ ላይ መግለጫ መታችሁ ሰታችሁ ህብረተሰቡ ሁለቱም ጋር እኔ በበኩሌ ሁለቱም ጋር መሳተፍ አቅም አለኝ። እኔ ስለም ስምም እያላችሁ እንትን የምትሉት በቃ ገብቶናል እኮ ስለ ኢትዮጵያ ዝም አንልም ሃሽታግ ዝም አልልም ገብቶናል። ለምን ትጨቃጨቃላችሁ? እኔ ገብቶኛል፣ በቃ ብዙ ሰው ገብቶታል ልዩነቱን። እንደዚህም ደግሞ እኛ ሚዲያ ላይ ያለን ሰዎች እናስረዳለን። በቃ ሰላም አውረዱ፣ ስራው ይሰራ። ዋናው ነገር በጭንቀት ውስጥ ያሉ ሰዎች፣ ችግር ውስጥ ያሉ ሰዎች እናቃልላችሁ። ማቀጣጥ መፍትሄ ማብጨት ነው እንጂ አስተሳሰብም ደግሞ ሶሻል ሚዲያው ላይም በጣም ብዙ ነገር እየተሰራ ነው። በተለይ ደግሞ ከአስገድዶ መድፈር ጋር ይሄን ነው ማለት የምችለው። መቼስ እናንተ ታላላቆቻችን ናችሁ፣ እናንተ መናገር ከባድ ነው፣ ግን አረጋጉት። እንወዳችኋለን፣ እናከብራችኋለን። ባላችሁ በሰላምና ፍቅር ይብዛላችሁ። ዋና አርቲስቶችም ወጥታችሁ በአገሬማ የግብረ ሰዶም መፈንጫ አትሆንም ብላችሁ በድፍረት ወጥታችሁ የተናገራችሁ እነ ይገረም ደጀኔ፣ እነ ጽዮት አበበ፣ ሌሎቻችሁ ሁላችሁም፣ ሌሎቻችሁ አርቲስቶቻችሁ ሁሉ ይገጫችኋል። ይመቻችሁ ነው ምለው። ምርጦች፣ የእናንተስ ምን ታስባላችሁ? ኮሜንት አድርጎ እንነጋገር። ኮሜንት አድርገን እናስታርቅ እስቲ። የአስታራቂ ሀሳብ ነው የምንፈልገው። ከፍትፈታው ጋር አሹካ ነበርኩ። በሚቀጥለው ቪዲዮ እንገናኛለን። ፓም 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 ፓም